የሰለጠነው ዓለም ዕውቀቱን ተጠቅሞ ከህዋ የሚለቀቀውን በካይ ጋዝ በተፈጥሮ ብሎም በመሰረተ ልማት ሊደርስ የሚችለውን ጉዳት ቀድሞ ማወቅና መከላከል ችለዋል። በዘርፉም ሀገራችን ተጠቃሚ እንድትሆን ከተለያዩ ወገኖች ጋር በመሆን እንቅስቃሴ በማድረግ ላይ ይገኛሉ። የዛሬ እንግዳችን ሳይንቲስት እንዳወቀ ይዘንጋው። ተመልካቾቻችን እንደምሰነበታችሁ፣ ከኒህ አንጋፋ ኢትዮጵያዊ ጋር ያደረግነውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። ኤሌመንታሪ ትምህርት ቤት የተከታተልኩት በጎጃም ክፍለ ሀገር በደብረ ማርቆስ አውራጃ አንደድ ወረዳ አንበር ቀበሌ ገበሬ ማህበር ነው። የሁለተኛ ደረጃ ትምህርት ቤት በደብረ ማርቆስ መለስተኛ ሁለተኛ ደረጃ እና አጠቃላይ ሁለተኛ ደረጃ፣ ከዛ በኋላ ተግባረድ ትምህርት ቤት በቡሬ አግሮ ቴክኒካል ኮሌጅ፣ አሁን ኮሌጅ ሆኗል ይመስለኛል። ያንን እንደጨረስኩ ሁለተኛ መልቀቂያ ፈተና ወስጄ እሱን ስላለፍኩ በአዲስ አበባ ዩኒቨርሲቲ ፊዚክስ ዲፓርትመንት በአፕላይድ ፊዚክስ ግራጁዌት አደረኩ። በትምህርት ቤት ወቅት ዶክተር ምን አይነት ባህሪ ነበራቸው? በትምህርት ቤት ህይወት ውስጥ ያው እንደ ማንኛውም ልጅ ረባሽም ነኝ። ትምህርቴንም በስነ ስርዓት ስከታተል ነበር። ያው ረባሽ ነኝ ስል ስቀልድ ነው። ያን ያህል ረባሽ አልነበርኩም። ኤሌመንታሪ ትምህርት ቤትም እያለው መለስተኛ ሁለተኛ ደረጃም እያለው ተግባረድ ቡሬ አግሮ ቴክኒካል ኮሌጅ አሁን ኮሌጅ ሆኗል ይመስለኛል፣ እሱ ጋም እያለው ሳይንስ እና ማትስ በጣም ወድ ነበር። በተለይ ማትስ በጣም ለዛም ነው አዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ ሲገባ ፊዚክስ የመጀመሪያ ምርጫ ነበር። ምክንያቱም በጣም ወደው ነበር። ስመረቅም በጥሩ ውጤት ነው የተመረቁት እና ከኤሌመንታሪ ጀምሮ እስከ መጨረሻው ድረስ እስከ ሶስተኛ ዲግሪ እስከምደርስበት ድረስ ሳይንስ እና ማቴማቲክስ እጅግ በጣም ወድ ነበር። የቀመር ነገር በጣም ይሆንለታል፣ እኔ ደግሞ የቀመር ነገር አይሆንልኝም። እና እሱ ኬሚስትሪና ፊዚክስ ሲያስጠናኝ እኔ ደግሞ ጂኦግራፊና ሂስትሪ ያስጠናው ነበር። እንዲህ እያን እየተረጋገፍን ግን እሱ በጣም ገፋበትና ዛሬ የደረሰበት ደረጃ ላይ ደረሰ። በጣም አዋቂ ነበር። የቀመር ነገር ሲባል የፊዚክስ ካልኩሌሽን ምናምን ነገር እንደ ሲባል በቃ አጠይቂኝ፣ በአንዴ ነው ቁጭ የሚያደርገው። እኔ ደግሞ እንደዚ አይነት ነገር አይሆን፣ ወይ የእሱ ልዩ ችሎታ ነው ወይ እኔ በራሱ በችሎታው እደነቃለሁ፣ ወይ ችሎታ አለው ወይ እኔ ደግሞ እኔ ጭራሽ ምንም ስለማይሆንልኝ አደንቃለሁ። እና ለዚህ ከታች ጀምሮ ተኮትኩቶ ያደገ ነው። ስንት ነበር ያመጡት? ያኔ 3.2 ነበር ያመጣት እና አንድ ኤ፣ ሌላው በሙሉ ቢ እና አማርኛ ሲ ነበር ያመጣት። የመጀመሪያ ቋንቋ የሆነው ግን አማርኛ ሲ ነው። ከዛ በኋላ በሚቀጥለው ቀን ሲሄድ አየ፣ ሁኔታውን አየና መመደብ ይችል ነበር ብዬ አምናለሁ። እስካሁን ዛሬ ቅሬታ አለኝ። እስካሁን ድረስ ግን ሁሉንም ስለሞሉ አስመራ ዩኒቨርሲቲ ነው መድባለኝ። አስመራ ዩኒቨርሲቲ እኔ ደሃ ልጅ ነኝ፣ ገበሬ ልጅ ነኝ፣ እዛ መሄድ አልችልም ምናምን ስለው ነው አስመራ ዩኒቨርሲቲ በጸጥታው ምክንያት አሁን እዚህ 4 ኪሎ ስለመጣ እዚሁ ነው የምትሆነው አለ። አለዛ ኮተቤ ልመድባለኝ። ኮተቤ ያኔ ዲግሪ ፕሮግራም ገና እየጀመሩ ነበር ማትስና ስፖርት። አሁን ያቺ እዛ ስሜ እንዳለ ስለማቅ ኖ ኮተቤ አልፈልግም፣ ኦኬ አልቴክ አስመራ ዩኒቨርሲቲ እንወስዳለሁ። አስመራ ዩኒቨርሲቲ ተመደብኩ። አጋጣሚ ሆኖ አስመራ ዩኒቨርሲቲ ያኔ ለሁለት ተከፈለ። ማለት የሳይንስ ተማሪዎችን 4 ኪሎ አብረን ተደረም፣ የሶሻል ሳይንስ ተማሪዎች አጋርፋ መሰለ የሚባለው ባሌ ውስጥ ያለ አሁን ምን እንደሆነ ገበሬ ማሰልጠኛ ነበረ፣ እዛ ሄዱ። አሁን እዛ ሆነን የምንማረውም ለብቻ ነው። ካፍቴሪያችን ማደሪያችን አንድ ላይ ነው። አንድ ሴሚስተር እንደዛ ተማር። ከዛ በኋላ ከቴክኖሎጂ ውጭ ሌላውን በመረጣችሁ ትግቡ ተባለ፣ ቴክኖሎጂ አትገቡም ተባለ። ያኔ ወደ አምስት ልጅ ቢወስዱ ራሱ ከዛ ከአጠቃላይ አስመራ ከተመደቡት ምናልባት ቻንስ ይኖረኝ ነበር፣ ግን አይቻልም አለው። ከዛ እዛ ገባው። ያው አንደኛ ምርጫ ቅድም እንዳልኩሽ ፊዚክስ ነበር። በሙሉ ከአስመራ የመጣ ነው። ጥሩ ውጤት አመጣን። እንዲያውም በየዲፓርትመንቱ በፊዚክስም በማትስም ያሉት ጥሩ አንደኛ እየወጡ ነው የጨረሱት። እና ቅሬታዬ የፈለግኩትን ያላገኘሁት እዛ ላይ ነው።
በቀድሞ መምህራን ማሰልጠኛ ኮሌጅ ባሁን ጊዜ ባህር ዳር ዩኒቨርሲቲ እንዲሁ መምህር ነበሩ ይባል ነበር እና ይህንን ከእርሷ አንደበት የሚስማው ከአዲስ አበባ ዩኒቨርሲቲ እንደወጣሁኝ በቀጥታ የተመደብኩት ለነገሩ የተመደብኩት ባህር ዳር ዩኒቨርሲቲ ነበር። ባህር ዳር ዩኒቨርሲቲ ያኔ በአዲስ አበባ ዩኒቨርሲቲ ስር ነበር። ግን እዛ ላይ የቅጥር ፎርማሊቲ በሁለት ሰዎች አለመግባባት ምክንያት ዲቴል አልገባም ስለነገሩ፣ በዛ ምክንያት ትንሽ እንትን አልኩኝና ወደ ናዝሬት ቴክኒክ ኮሌጅ ገባሁ። ግን እዚህ ያሉት ሰዎች በጣም ይፈልጉኝ ነበር እና እንደገና በኢንደሚን ታይም በዛ 6 ወር ውስጥ ራሳቸውን ቻሉ። ኢንዲፔንደንት ሆኖ ከአዲስ አበባ ዩኒቨርሲቲ ተገንጥለው ወጡና ኢንዲፔንደንት ሆኖ እንደገና ማስታወቂያ ወጥተው እንዳመለከት ማስታወቂያ ወጥተናና አመልክት ብለው ደወሉልኝ። አመለከትኩ፣ ተቀበሉኝ። እኔ ብዙ አፕሊካንት ነበር፣ እኔን ተቀበሉኝ። ከዛ እዚህ መጣሁ። ለአንድ አመት ከ6 ወር ያህል አስተምሬያለሁ ባህር ዳር ዩኒቨርሲቲ ፊዚክስ ዲፓርትመንት። ከዛ በኋላ ነው ወደ ኖርዌይ የሄድኩት። ዶክተር እንዳወቅ ያው ከዚህ በፊትም የዚህ ዩኒቨርሲቲ ባልደረባ ነበረ፣ የፊዚክስ ዲፓርትመንት ባልደረባ ነበረ፣ መምህር ነበረ። ወደ አሜሪካ ከሄደ በኋላ እዛ ሆኖም ለእኛ ጀስት ኮሚኒኬት እናደርጋለን። ልክ በጣም ለእኛ ቀላል ነው እሱን አፕሮች ለማድረግ፣ እንደሌላው ከባድ አይደለም እንደ ሌሎቹ። እና ለእኔ ያው በጣም በዚህ በሳይንሱም ሆነ በሌላም ኮሚኒኬት ለማድረግ ከእሱ ጋር በጣም ቀላል አድርጌ ነው የምወስደው። እንዳወቀ የጥንካሬ መገለጫ ነው። ተስፋ ሳይቆርጥ ነው ከታች ጀምሮ ተምሮ በብቃት ይገርምሻል። የተሻለ አሁን እዚህ ባህር ዳር ዩኒቨርሲቲ መምህር በነበረበት ሰዓት የተሻለ ትምህርት እድል ፍለጋ ሀገሮችን ያማርጥ ነበር። ምክንያቱም ህንድ ይመስለኛል ይልኩት እንደዚህ ነው። ህንድ አልፈልግም የሚመጥነውም አልመሰለኝም ነበረ። በኋላ ወደ አውስትራሊያ ሄደና ከአውስትራሊያ በቀጥታ ወደ ዋሽንግተን ነው የገባው። እንደዋወላለን እና በዛን ሰዓት እንግዲህ አስቤ ያለውን ጥንካሬ ከታች ጀምሮ እዛ እስከሚደርስበት ያለውን ደረጃ ይሄን ነው ከሱ የተማርኩት። በቃ ተስፋ ሳይቆርጥ ደረጃ በደረጃ ነገሮችን ማሳካት መቻሉ ማንም ይሄ ሊማረው የሚገባ ነገር ነው። ማንም ይሄ ያላገኘው ሰው አለ ማለት አንድ ነገር ይወጥናል፣ በኋላ ላይ ደግሞ ሳይገፋበት ይከሽፋል። የነበረውም አቋም እንዳልነበረ ይሆንና ነገሮች ሁሉ ይቋረጣሉ። እሱ ጋር እንዲህ አላየሁበትም። ከታች ጀምሮ ነው እንትን ያደረገው እና ይህን አቅለታለሁ። እንዳወቀ አውስትራሊያ ፒኤችዲን ከሰራው በኋላ የዩኒቨርሲቲ ኦፍ ካሊፎርኒያ ሎስ አንጀለስ እና ጄፒኤል ጄት ፕሮፖልሽን ላቦራቶሪ ናሳ ለፖስት ዶክ ከፒኤችዲ በኋላ የሚሰራ ሪሰርች ፕሮግራም ማለት ነው። ለዛ አድቨርታይዝመንት አወጥተው ነበር እና እዛ ተወዳደርኩ። ገና ፒኤችዲን እየጨረስኩ ነበር፣ ሰሜት አላረኩም። ለዛ ፕሮጀክት ሊድ የነበረው ተቀበለኝ፣ ደውሎ አናገረኝ፣ ተቀበለኝ። ባለፈው ሳምንት እንደውም ለዚህ እንትን መጥቶ ነበር እዚህ። እዛ ሄድኩኝ። እዛ ሄጄ አንድ አመት ከ6 ወር ከ7 ወር ነበር የሰራሁት። እና እንዳልሽው ዩሲኤልኤ ኢስ ቢግ ዩኒቨርሲቲ፣ በጣም ትልቅ ዩኒቨርሲቲ ነው። ዩሲ ዩኒቨርሲቲ ኦፍ ካሊፎርኒያ ወደ 10 ካምፓሶች አሉት። ከዋናዎቹ አንዱ ዩሲኤልኤ ነው። ከዛ ውስጥ በየዲፓርትመንቱ ካሉት ውስጥ ፖስት ዶክ የሚሰሩትን ያወዳድራሉ። በአመቱ ውስጥ ባደረጉት ፐርፎርማንስ፣ ባሳተሙት ፔፐር፣ ባገኙት ግራንት፣ በምን በዛ ነው የሚለኩት። እና መጀመሪያውኑ ኖሚኔት የሚያደርገሽ አለቃሽ ነው። እና የኔ አለቃ ኖሚኔት አደርጋለሁ ሲለኝ ጀስት እንደ ቀልድ ነው ያየሁት። ምክንያቱም እዛ ደረጃ ደርሳለሁ ብዬ አላሰብኩም። አደረገኝ፣ ኖሚኔት አደረገኝ። መጀመሪያ ቀድሞ የሰማው ማሸነፌንም እሱ ነው። እና እኔ የሚቀልድም ነው የመሰለኝ። ምክንያቱም አንደኛ ዩሲኤልኤ በጣም ትልቅ ነው፣ ሁለተኛ ከዛ ሁሉ ሜዲሲን አለ፣ ኬሚስትሪ አለ፣ ማትስ አለ፣ ኢንጂነሪንግ አለ፣ ኤቭሪቲንግ በሁሉም ዲፓርትመንት በሁሉ እዛ ዩኒቨርሲቲዎች ካሉት ዲፓርትመንት የሚሰሩ ፖስትዶክተር በሙሉ ነው የተወዳደሩት። ከዛ አሸንፌ ኖሚኔት መደረጉ ራሱ ኖሚኔሽኑን መቀበላቸው ለእኔ ትልቅ ነገር ነበር፣ እንኳን ማሸነፍ። ግን ያው
እግዚአብሔር ፈቅዶ እግዚአብሔር ኃይል ስለተጨመረበት እንደዛ ለማሸነፍ በቃው። ያው ሳሸነፍም ሲሰማው ያው እንግዲህ ደስታም እንትን ይላል። በጣም ደስ አለኝ። ያደረኩትም ድካ የለፈውበት ድካምም እንደዚህ ሪኮግናይዝ መደረጉ ማንኛውም ሰው እንደሚደሰተው ሁሉ በጣም ደስ ብሎኛል። ያኔ የሙያ ዘርፎት ምንድነው? ስለምንድነው ስንስቃሴ የሚያደርገው? የምሰራው ስራ ያው ስፔስ ሳይንስ ነው። ማለት በፀሐይና በመሬት መካከል ያለውን ህዋ ማጥናት ነው። በተለያየ መንገድ በሳተላይትም መሬት ላይ በሚተከሉ መሳሪያዎችም በመታገዝ ያንን ማጥናትና የተለያዩ የኮሙኒኬሽን የመገናኛ የትራንስፖርት ችግሮች እንዳይፈጠሩ ለመከላከል ሞዴል ማድረግ መጀመሪያ ማጥናት አለብን። ሳይንሱን በደንብ አድርገን ከተገነዘብን አንደርስታንድ ካደረግነው ሞዴል እናደርገዋለን። ሞዴል ካደረግን በኋላ መልሰን ለሳተላይቶቹ ያን ሞዴል ኢንኮርፖሬት እናደርጋለን። ሳተላይቶቹ ከዛ በኋላ በዛ ሞዴል እየታገዙ የተለያየ ስቶርም በሚፈጠርበት ጊዜም ያንን ኮንሲደር እያደረጉ ኢምፕሩቭመንት ለማምጣት ነው። ምን ያህል ሄዳችኋል? ብዙ እንቅስቃሴዎች አድርገናል። ብዙ እንደርስታን ለማድረግም እየጣርን ነው። ከዶክተር እንዳውጋ ኢኩቫለንት የሆነ ስታትስ ያላቸው ብዙ ሰዎች አሉ፣ ግን አናቸውም ለዚህ መጥተው እዚህ ጋር ምን እየተሰራ ነው እንኳን ስፔስ ሳይንስ እንቀርና ቀለል ያሉ ነገሮችንም አላየንም። እሱ ያረገ ያለው ግን ስፔስ ሳይንስ በጣም የተወሰነ ማለት ሞደርን የሆኑ መሳሪያዎች ያስፈልጉታል። እሱን ጭምር እስከ ማምጣት ድረስ ብዙ መስዋዕትነት እየከፈለ ማለት ይቻላል። ማሁን ቀደም ጓደኛዬ እንደገለጸው ይሄ ወርክሾፕ ይሄ ኢንተርናሽናል ወርክ ስፔስ ወርክሾፕ በትክክል እኛ ጋር አይካሄድም ነበር ያለ እሱ ኮንትሪቢዩሽን። ሰዎቹን እስከ መምረጥ ለነሱ ክራይቴሪያ አውጥቶ ሴሌክት አድርጎ ወደ እኛ ጋር እንዲመጡ ስለ ሀገራችን ጥሩ ኢሜጅ እንዲኖራቸው ጭምር በማድረግ ዌብሳይቱን ገብታችሁ ብታዩ ኢቨን ከባክግራውንድ ጀምሮ የኛ ያገራችን ካልቸራል የሆነ ነገር ነው ያረጋ ያለው ከሳይንሱ ውጭ ራሱ። እና ዶክተር እንዳውቅ በጣም የሚመሰገን ሰው ነው በዚህ በአገር ወዳድነቱ። መጀመሪያ አንቺ ራስሽ ካለሽ ነገር ልነሳና ከሴልፎን ማለት ሞባይል ፎን የሚሰራው በህዋ ሳይንስ አማካኝነት ነው። ማለት አንድ ነገር አንድ ወይ ጓደኛሽ ጋር ወይም እህትሽ ወንድምሽ ጋር ለመደወል ስትሞክሪ ዌቭ ነው የምትለቀው፣ ሌላ ነገር አይደለም። ኤሌክትሮማግኔቲክ ዌቭ ትለቅያለች። ሰማይ ላይ ያሉት አዮናይዝድ የሆኑ ሪጅኖች አሉ፣ እነዛ ጋር ሪፍሌክት ሆኖ ይመጣል። ከዛ በኋላ አንቴናው ጋር ይሄዳል። ምክንያቱም ደክሞ ስለሚመጣ ማለት ነው ሲግናል አንቴናው ጋር ይሄዳል። አንቴናው እንደገና ጥንካሬ ይሰጠውና አምፕሊፋይ አድርጎ እንደገና ይለቀዋል። ከዛ በኋላ ነው ጓደኛሽን ፈልጎ የሚያገኘው። እንግዲህ ያ ሲሆን ለምሳሌ እዛው ህዋ ላይ ያሉት ያንን ዌቭ ሪፍሌክት አድርገው የሚልኩት ኤሌክትሮኖች ዲስተርብድ ከሆኑ በአማርኛ ምን እንደምለው አላውቅም፣ እና የሚረበሹ ከሆነ እና ስቴብል ካልሆኑ ሲግናሉም ይረበሻል አብረው። ስለዚህ በዚያን ሰዓት ምንድን የሚሆነው ኮሚኒኬሽኑ አንደኛ ወይ ጓደኛሽ አጠገብሽም ሆኖ ሊሆን ይችላል ከአገልግሎት መስጫ ክልል ውጭ ነው ትባያለሽ፣ ወይም ደግሞ ኢንተራፕሽን ስላለው ምንም ኮኔክሽንም ላታገኝ ትችላለሽ። ይሄ አንዱ ነው። ሌላው ደግሞ የአቪዬሽን ትራንስፖርቴሽን አቪዬሽንም የሚሰሩት ፓይለቱ መሬቱን አያውም የሚሄድበትንም አያውቅም። ማለት በአይኑ አይቶ ማለት መኪና ስንነዳ በአይናችን እያየን እንሄዳለን። የምናውቀው ከሆነ መንገድ የማናውቀው ከሆነ ጂፒኤስ እንጠቀማለን። ፓይለቱም መቶ በመቶ ዲፔንድ የሚሆነው በጂፒኤሱ ነው። ጂፒኤስ በሚሰጠው በዚህ አቅጣጫ ወደ አዲስ አበባ ሲሄድ ከዚህ ተነስቶ በዚህ ነው የምትሄደው ብሎ ይነግረዋል። በዛ ይሄዳል። ግን አንዳንድ ጊዜ ጂፒኤስ ምን ሮንግ ኢንፎርሜሽን ይሰጠዋል። መቼ? ለምሳሌ ስቶርም በሚሆንበት ጊዜ። ምክንያቱም ሳተላይቶቹ ያሉት የጂፒኤስ ወደ 20,000 ኪሎ ሜትር ከፍታ ላይ ነው ያሉት፣ እኛ እዚህ ነው ያለ ነው። ይሄ አዮናይዝድ የሆነ ኦሪጂን ምልሽ ከ60 ኪሎ ሜትር ጀምሮ እስከ 11-10,000 ኪሎ ሜትር ድረስ በጣም አዮናይዝድ የሆነ ሪጅን አለ። ማክሲመም ወደ 450 ኪሎ ሜትር ላይ ነው ያለው። እዛ ውስጥ በጣም ፍላክቸት የሚያደርግ ከሆነ የሚረበሽ ከሆነ ሲግናሉ የተወሰነው ሲግናል ተመልሶ ሊሄድ ይችላል ከሳተላይቱ፣ ወይም ደግሞ ወደ አልተፈለገ አቅጣጫ ሊሄድ ይችላል፣
ወይም ደግሞ በጣም ኢንፎርሜሽኑ ሴንትሬትድ ሆኖ ማለት የተወሰኑ ኢንፎርሜሽኖች ተቆርጠው ይቀራሉ። በዛን ወቅት GPS ካልኩሌት ሲያደርግ ፖዚሽኑን ያለበትም ቦታ ካልኩሌት ሲያደርግ ሮንግ ኢንፎርሜሽን ሰጣለ ፓይለቱ። የተወሰነ ሜትር ሮንግ ኢንፎርሜሽን ሰጣለ። ስለዚህ በዚህ ሂድ እንግዲህ አስቢ፣ ይሄ ቦርደር ቢሆን እና ይሄኛው ቦርደር ከዚህ ቦርደር ወደዚህ ያለው ነን ፍላይ ዞን ቢሆን ያኛው ደግሞ ፍላይ ዞን ቢሆን ይሄ ፓይለት በዛይም ፎር ሮንግ ኢንፎርሜሽን ተሰጥቶት ወደ ሮንግ ፍላይ ዞን ቢገባ ወይ እዛ ላይ ያለው ፍላይ ዞን የሚጠብቁ ሰዎች they might shut him down ሊጥሉት ይችላሉ ተኩሰው ወይም ደግሞ ያልተፈለገ አቅጣጫ ሄዶ ክራሽ ሊፈጥር ይችላል። ምናልባት አየር ላይ ያለ ያለው ኢምፓክት በጣም ሚኒማል ሊሆን ይችላል ለፓይለቱ ማለት ነው። ትልቁ ችግር ላንዲንግ እና ቴክ ኦፍ ላይ ያለው ሲያርፍና ሲነሳ ያለው ጋር በጣም ትልቅ ችግር አለ። አሁን እኛ ምን ሰራ ያለ ነው ያንን ሚኒማይዝ ለማድረግ በተቻለ መጠን። እኛ የሱን ፈለግ የተከተልን ነው ስፔስ ሳይንስ ነው ምናጠነው። በዛ ስፔስ ሳይንስ ላይ ለሀገሩ ያደረገ አለ በየመለው ነገር በአሁን ሰዓት የፒኤችዲ ተማሪዎችን አድቫይዝ ያደረገ ነው በርቀት የኤምኤስሲ ተማሪዎችን አድቫይዝ ያደረገ ነው። ስለዚህ በዛ ሆኖ ዳታዎችን እንድናገኝ ጆርናሎችን አክሰስ እንድናረግ ምንጽፋቸውን አርቲክሎች ኮሜንት በማድረግ ትልቅ ሮል እየተጫወተ ነውና ለሀገር ትልቅ ስራ እየሰራ ነው ይያስባሉ። ተመልካቾቻችን በቦስተን ኮሌጅና በኒውዮርክ አየር ኃይል ውስጥ ከፍተኛ ተመራማሪ ከሆኑት ከሳይንቲስት እንዳወቀ የዘንጋው ጋር ያደረግነውን ቆይታ በዚሁ ፈጸም። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ጤና ይስጥልን።